በአውታርት ቲቪ ፕሮዲውሰርነት እንደዚሁም በእማህዚ ፒክቸርስ የተሰራው የራሄል ጌቱ ኢትዮጵያዊ ሲንግል የቪዲዮ ክሊፕ በከፍተኛ ሁኔታ አድናቆትን እያስገኘ ይገኛል። ራሄል ጌቱ እንግዲህ አዲሱ አልበሟን ቅዳሜ ዕለት ልታወጣ ነበር፣ ነገር ግን በአንጋፋው አርቲስት አለማየሁ እሸቴ ድንገተኛ ሞት ምክንያት ተራዝሞ ዛሬ እንግዲህ ሮብለት ማለት ነው እቴሜቴ አልበም በገበያ ላይ ውሏል። በአውታር መልቲሚዲያ ይገኛል። በዛሬ ዝግጅታችን የራሄል ጌቱን እቴሜቴ አልበም አይደለም የምንዳስሰው፣ ምክንያቱም ሙሉ በሙሉ ዘፈኑን አልሰማነውም። ነገር ግን ብዙዎችን እያነጋገረ ያለው ትላንትና የተለቀቀው ወደ ግማሽ ሚሊየን ህዝብ የተመለከተው በ24 ሰዓት ውስጥ ኢትዮጵያዊ የሚለው የሙዚቃ ክሊፕ ነው። ይህ የሙዚቃ ክሊፕ እንግዲህ ብዙዎቻችንን በአግራሞት አፋችንን እንድንይዝ አድርጎናል። በሙዚቃ ክሊፑ በዘፈኑ ግጥም በነገሩ በአሰራሩ ምክንያትም ያለቀሱ በጣም ውስጣቸው የተነካ እንዳሉም በተለያዩ ገጾች በኮሜንቶቹ ላይ ማየት ችለናል። እንግዲህ የራሄል ጌቱ ኢትዮጵያዊ የሚለው የሙዚቃ ክሊፕ ለምንድን ነው እንደዚህ ህብረተሰቡ ውስጥ በአንድ ቀን ውስጥ ይህንን ሁሉ አግራሞት አድንቆት ሊፈጥር ቻለ የሚለው የብዙዎቻችን ጥያቄ ስለሆነ፣ ለዛም ነው ይህንን የቪዲዮ ክሊፕ ሀገራዊም ስለሆነ ወቅታዊም ስለሆነ ልንዳስሰው የወደድ ነው። ስለ ክሊፑ እንግዲህ መጀመሪያ ማንሳት ያለብን ማን ግጥሙን ጻፈላት፣ ማን ዳይሬክት አደረገላት፣ ማን ኤዲት አደረገላት የሚለውን ወይ ደግሞ ከእሷ ጀርባ እነማን ነበሩ የሚለውን እናስቀድም። ግጥሙ እንግዲህ የጻፈላት በናትናኤል ግርማቸው ነው። ዜማ ኢዮኤል መሐሪ ነው። ቅንብር እንደዚሁ ራሱ ዜማውን የደረሰላት ኢዮኤል መሐሪ ነው። ውስጥ የሚሰማው ማሲንቆ የሳሚ ማሲንቆ ነው። ዋሽንት አቡ ገብሬ ነው። ሚክሲንግ ደግሞ ሰለሞን ኃይለማርያም ይባላል። ሚክሲንግ እና ማስተሪንጉን የሰራላት። ብዙዎቻችን ደግሞ ያስደነቀን ይሄ የዳይሬክቲንግ ስራውን የሰራችው በአርቲስት ቴሌቪዥን የሚተላለፈውን አዲሱን ተከታታይ ድራማ ዳይሬክት ያደረገችው ቅድስት ይልማ ናት። ይህንንም ዳይሬክት ያደረገችላት በጣም በሚገርም ሁኔታ፣ እንዲሁም የተለያዩ ጎበዝ ልጆች በስራው ላይ ተሳትፈዋል። እዚህ ድንቅ ስራ ላይ ሳይጠቀስ መታለፍ የሌለበት በጣም ጎልቶ የወጣው ብዙዎቻችንን ያስደነቀን እንግዲህ ከግጥሙ ጥንካሬ ከቪዲዮ አሰራር ጥራት ባልተናነሰ የራሄል ጌቱ የትወና ብቃቷ በጣም እጅግ ክሊፑ እንዲያምር አድርጎታል። በሚገርም ወኔ በሚገርም ጀግንነት መስላ ሳይሆን ሆና ኢትዮጵያን መስላ ነው የተወነችው። ያ ነገር ብዙዎቻችን ውስጥ የሚገርም ስሜት እንዲቀር አድርጎናል። አንዳንዶቻችንንም ያስለቀሰ ምክንያት እሷ በራሄል ውስጥ ኢትዮጵያን ከነ ሙሉ ነገሯ ከድህነቷ ከጀግንነቷ ካለባት ፈተና በተለይ አሁን ባለንበት ወቅት ሁሉን ነገር በእሷ ውስጥ ማየት ስለቻለን ነው። እሷም ከልቧ እንደ ዘፈን ሳይሆን እንደ ፊልም ነው የተወነችው። አተዋውኗ ደግሞ ሆና ነው የተወነችው እና ያ ደግሞ የሚጋባ ስሜት ይሰጣል። የእሷ ስሜት ብዙ በተመልካቾች ዘንድ ይህን ቪዲዮ የተመለከቱ ውስጣችን የእሷ ስሜት እንዲጋባ አድርጎናል። በዚህ ምክንያት ነው እንግዲህ የቪዲዮ ክሊፑን ገብታችሁ ብታዩትና የተጻፉትን ኮሜንቶች ብታዩ ይህንን ያረጋግጥላችኋል። ሌላው የሚገርመው ነገር የዚህ የቪዲዮ ክሊፕ አሰራር በደንብ አድርጎ በተለይ ባላገሩን ኢትዮጵያዊ በደንብ አድርጎ ገልጾታል። ይህም ምንድን ነው? እንደሚታወቀው ባላገሩ ገበሬው፣ ደሃው፣ ቆራጡ፣ ጀግናው ኢትዮጵያዊ
ሀገራችን ምንጊዜም ችግሩስ በገባች ቁጥር ከራሱ በላይ ሀገሩን ወዶ ተርቦ ተጠምቶ ዳር ድንበሩን ለማስከበር ነጻነትን ለልጅ ልጆቹ ለሚቀጥለው ትውልድ ለማውረስ የማይከፍለው መስዋዕትነት እንደሌለ ከሚበላው ከሚቆርሰው በላይ ለሀገሩ ቅድሚያ እንደሚሰጥ ይህንንም እንዳስመሰከረ በዘመናት እንዳስመሰከረ ትላንትም ለወገን እንደነበረ በግልጽ ይሄ ቪዲዮ ያሳያል። ለዚህ ደግሞ ምስክር የሚሆነው አሁን ያለንበት ሁኔታ ነው። ያው እንደሚታወቀው እየተዋደቀ ያለው ከመከላከያው ጋር እንደዚሁ ይሄ ምስኪኑ ገበሬ ነው፣ ምስኪኑ ኢትዮጵያዊ ነው። ይህ ባላገር ዛሬ ትላንትና መሳሪያውን ባያነሳ ለባንዳነት ለውሸት ለማጭበርበር ቅድሚያ ቢሰጥ ዛሬ እኔና እናንተ እዚች ጋር አንኖርም ነበርና ኢትዮጵያዊ የሚለው የራሄል ጌቱ ድንቅ የቪዲዮ ክሊፕ ግልጽ አድርጎ ያሳየን ይህንን ጀግና ኢትዮጵያዊ ባላገር የህይወት ታሪክ ነው ማለት ይቻላል። ሁልጊዜም ቢሆን ከራሱ በላይ ሀገሩን እንደሚወድ እንድናይ አድርጋናለች በዚህ ቪዲዮ ክሊፕ። ስለዚህ እንደማጠቃለያ ኢትዮጵያ የሚለው የሙዚቃ ቪዲዮ እጅግ ተዋጣለት። ኢትዮጵያ በማን ደም በማን አጥንት እንደቆመች ባላገሩ ምን ያህል ለዚች ሀገር የጀርባ አጥንት እንደሆነ ምን ያህል ታማኝ እንደሆነ በአምስት ደቂቃ ውስጥ የብዙ ሺህ ዓመት ጀግንነትን እውነትን እንድናይ ስላደረገችን ነው ብዙዎቻችን እንግዲህ በዚህ ሙዚቃ ክሊፕ እንድንገረም ያደረገን እንድናወራም ያደረገን። የኔ ምክንያት እሱ ነው። ይሄንን ሙዚቃ ክሊፕ እንደዛን የተመለከትኩት ለዛም ነው ጊዜ ሰጥቼ ይሄንን ቪዲዮ መስራት የፈለኩትኝ። በመጨረሻም ይሄ ክሊፕ እንዲሳካ ከፊትም ከኋላም ለነበራችሁ ብዙዎቻችን ማናቃችሁ አርቲስቶች ክብር ይገባችኋል። በተለይ ወቅቱን ተጠብቆ በዚህ ሰዓት እንደዚህ አይነት ሙዚቃ ክሊፕ መስራት ከእናንተ የሚጠበቅ ድንቅ ስራ ነው። በርቱ ነው የምለው። ራሄልም እንግዲህ መልካም እድል እመኝልሻለሁ በአልበሙ ሽያጭ። እውነት ታሪካዊ የሆነ ቪዲዮ ክሊፕን የሰራሽው ትውልዶች ሲያመሰግኑሽ ይኖራሉ። አዲስ አውቶች ነን። እስቲ በራሄል ጌቱ የአዲሱ የቪዲዮ ክሊፕ ኢትዮጵያዊ ላይ የተሰማችሁን ጻፉልኝ፣ እንወያይበት። ደግሜ በሌላ ቪዲዮ እስከማገኛችሁ ድረስ ኢትዮጵያ ለዘላለም ትኖር። ጤና ይስጥልኝ።